سلام نام رگاگات اندیوم یز بوچ دهنت کراس والفو لگرو بیت هاگرات اکسپورت ستا درگی کررمه چوی چیپیا. آهون لای بالما کف مدرکنا با پولوتیکنیوچ مندر سموابت رگاگامی یمین نسابت گودای مزگی اوگ متون لماسک امت آلم یچه گروی مسلال. اندو بدا بوی واگان رد سبب یه هاگری تون سرعت افرسو سرعت منگستو بت انکار رام سرعت بانو رب بت یه داب بو پولوتیکا گزفتو بت هایبت لیلاو دیموکراسی نا یز بوچ مبت میزان بدف بت یه چیپیا گرو بیت هاگرات آهن لای که چیپیاویان بلای یه دهنت کابایل بسوبت گمنا که هاگری تو یه هاگره من گستود کتی میک اداس لمانو آهن آوی من نگاگری آرسنو My country needs to work forward and not go backward and it doesn't need violence and revenge. Whatever was done to people, we call for forgiveness. ከጓዳው አልፎ የነ ሶማሊያና ሱዳን ሰላም የሚያናጉ ኃይሎች ጸጥ ረጭ አድርጋ ለበርካታ አመታት ሰላምን እንካቹ ያለችው ኢትዮጵያ አሁን ከጎረቤቶቿ በታቸውና የመታየቷ ነገር መዘውሩ የጨበጠው ኃይል እየተከተለው ባለው የግራ መንገድ ቢሆንም ጦሱ ለህዝቦቿ ተርፎ ኢትዮጵያን የዋይታና የለቅሶ ምድር አድርጓል። አሁን ላይ የትግራይ ህዝብ እንደቀጠል እንዲረግፍ ተፈርዶበት የኢትዮጵያ ህዝቦች በርስ በርስ ጦርነትና መንግስታዊ ሽብርተኝነት ያለቁ ባሉበት ዓለም አይኑን ወደ አንድ ጉዳይ ላይ ጥሏል። በዚህም የሶስተኛው ዓለምና የአንደኛው ዓለም ጉዳይ ባለም አቀፉ መድረክ በተጓደለ ሚዛን ላይ ተቀምጧል። The whole world is transfixed by the humanitarian disaster in Ukraine, but 500,000 people have died in northern Ethiopia. The conflict has wrought atrocities, mass killings, abductions, sexual violence, but some of the parties, I think, አሁናዊ የሀገሪቱ ገጽታ የሀገር መለኪያው ክብደት በውሃ ላይ እንደተንሳፈፈ ጣሳ ሆኖ ወዲያ ወዲህ የመሆኑ ነገር ካንድ ጉዳይ ስለመነሳቱ የሚያነሱ የዘርፉ ምሁራን ተበራክተዋል። ህዝቡን አቃፊ በሆነ ፖለቲካ ይመራ አሊያም ባንድ የጭቆና ቀንበር ስር እንጨፍልቀው በሚሉ ሁለት ጽንፍ የፖለቲካ አስተሳሰቦች ወድቆ አበሳውን እያየበት ባለበት ባሁን ወቅት ሀገር የሚያስብለው ማቀፍ የመጥፋቱ ጉዳይ በእንቅርት ላይ ጆሮ ደግፍ ሆኗል። በፖለቲካ ኃይሎች መካከል ያለው ገደብ አልባ መካ የሃይማኖት ግጭት ከጥቅምና የስልጣን ፉክክር ሽኩቻ ተደምሮ የሀገሪቱ ህልውና ጥያቄ ውስጥ መጣሉን በርካቶች ይስማሙበታል። በተግባር እየታየ ያለውን የአህዳዊ ስርዓት የመመለስ ተግባርና የለም የሀገር ፌደራል ስርዓቱን ጠብቆ መቀጠል አለበት በሚሉ በታጠቁም ባልታጠቁም የፌደራሊዝም አቀንቃኝ ኃይሎች መካከል ያለ ግብግብ አጀንዳ ውስጥ ነው ያለነው። በተለያየ መልኩ በአይዲዮሎጂ በምንም መልኩ በጥቅም ግጭት ይሁን በስልጣን ፉክክር የሚመጡ ግጭቶች ከዛ አልፎ ህዝብን ለህዝብ ሁሉ የሚያናቁሩና የሀገሪቱን ህልውና አደጋ ላይ የጣሉ ግጭቶች ነው የመጡበት ማለት ነው። ያው የዚህ ደግሞ ግጭት ዋና ጫፍ መገለጫ የሆነው ነው እንግዲህ የትግራይ ጦርነት። ኢትዮጵያ ውስጥ እየሆነ ያለው ይህ ነው። እርካብና መንበሩ የጨበጠው ኃይል ግን ኢትዮጵያ በሰላም ጎዳና እየተጓዘች ያለች በልማት ውጤቶችን እየተንበሸበሸች ያለች ሀገር እንደሆነች ይገለጻል። በየክበት የኛን የልማት ጉዳይ ሰዎች ጨርሰን እስከምናሳያቸው ድረስ አያምኑም። ዘ ጉድ ቲንግ ኢዝ እኛ ጀምረን ማንጨርሰው ጉዳይ አለ። ማንንም ምንም ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ ምን ሰራው ምን አቆመው ነገር የለም። የአሮንቋው መንገድ መድረሻ የርስ በርስ መበላላትና መጠፋፋት መሆኑን ቢገለጽም ስርዓታዊ መናጋቱ መዳን ይችላል አይችልም በሚል ሙግት ውስጥ የገቡት ምሁራን ቁጥር ግን ቀላል አይደለም። ከዚህም አልፎ የሀገሪቱ ህመም መታከም የሚችለው የሀገሪቱ ጉዳይ በጠረጴዛቸው ላይ በሚያዩት ምዕራባውያን ነው የሚል የሰማይ ላይ ተስፋ የሰጡም በርካቶች ናቸው። ያለ ዲ አብያይዜሽን ያለ ዲ ሻብያይዜሽን ሻብያንም ኢትዮጵያን ከሻብያ እና ከአቢ እና ኮልኮሌዎቹ ንጻስ ካላወጣህ ድረስ ኢትዮጵያን ስቴት እንደ ስቴት አገር ተናችልም ስርዓታዊ መናጋቱም ሊናይችልም። አሜሪካ ሲሚ ጀርመን ሲሚ ፈረንሳይ ሲሚ እንግሊዝ ሲሚ ዩናይትድ ኔሽን ሲሙ ኢትዮጵያ ውስጥ ያለው ችግር መሰረታዊ ዘ ፈንዳሜንታል ፕሮብለም ፖለቲከኞች የራሳቸውን ሐሳብ እንጂ የህዝብን ሐሳብ ስለማይሰሙ ነው። በፖለቲካዊ ልዩነት በብሔር ቅራኔና በሃይማኖት ግጭቶች እየታመሰች ያለችው ኢትዮጵያ የምትድንበት መላ የማበጀቱ ጉዳይ የሁሉም ዜጋ ኃላፊነት እንደሆነ እየተገለጸ ያለ ጉዳይ ሆኗል። በዚህም ህዝቡ የሀገር ባለቤት ሲሆን ችግሮቹ ይፈታሉ የሚሉ ምሁራን በርካቶች ናቸው።